سلام تنا يستقلن ودي تملكاتو تشاتشون يلتو مرجاو تزين الله تشوك أربنان بقرميا مارستا زينا با إيتوبيا انك أليهوت بيتا كريستيان با ولاي تاكت أنا عسرا سدستشي يدك أمازمور نك إناك إيكب ربال تكاهيدا كوج با عالم تلكو يا إيفيرست ترارا إياد دقا مهونون ساينتستوش غلزو ودي تملكاتو تشاتشن كنان تغارا برري مكويو ونيز اجيري دالمون ديهم كمن لاي استوديو بالمويش غارا بغارا بمهونو عبراتشون كويو با ايتوبيا قاله هوت بيتا كريستيان با ولاي تاكت انا اسرا سدستشي يسيت دك امزمورنت نكناكي كبرا بقال تكا هيدا بالدرباتشن رومان كليل اندمي كتلو تاكار بوالج مسكرم كان هارت اسكا هاس الدست ولاد شاس راسا واتا متمرات بو لايتا هو لاجا بستيديم ييتو بيغ على يتو بيتا كريستيان يو لايتا كاتانا لو لتنيا زور هاس راس الدستشي يا سيد دكا مزمور سالتا موشن لو لتا كاتاتا امتات سيستا مركو يتو اسمر وان بامر هاج برولا يا افريكا سلتاوي دكا مزمور نك اناكي ببينا تاباك استاباري دكتور ارني فري كابالبي تاشوغار يا افريكا سلتاوي دكا مزمور نك اناكي دايركتر دكتور إسايياس إرسابو يا إيتوبيا قاليوت بيتا كريستيان دك أمزمورنا كريستياناوي أستمرو ممري حالافي عالما يوانجولو يا إيتوبيا قاليوت بيتا كريستيان يسيتو تشاقل قلوت كفل ويزارو توابي جاميسو يا إيتوبيا قاليوت بيتا كريستيان يسو حايل أستدادر داويد ديشا يا قد أنا مريو تشاستواباريو تشيتمراكي بيت سوو تغين توال يكزيابير نقال دكتور أرني فاري دكتور إسايياس إرسابو عندهم يا قد أنا وزفت بيت حالافي أبراهام بوتا بمكافل كيندو أجناك أوركوائر زماري تادانش فوشا زماري تاريكوا زماري نماك ربوال كأطبيا هبرت بيتا كريستياني توتاتو سيدك أمزمورا دراجي تمراكيوش بولايتا سودو أدباباريوش لي يكزيابير نسيا أدوسونا سيا كبروم تاي توال يا إيتوبيا قالت بيتا كريستيان دك أمزمورنا كريستيانا وياستم رو مبري حالافي عالما يوان جلو هي ولايتا قد أنا بيتا كريستيان لليلوش بيتا كريستيانات مسالي مهوني چلالو سيلو تناغروال اوني اللنو بولايتا سودو كلغا بستيديومنو بنزي كتنان تجمرو اسكنغي درس لسوست قنات بدك مزمور أدراغنت لاي يسلتنو أسرا سدست شي سيتوش كبرى بقالي عرقالو نزي سيتوش لولت عمتات بدك مزمور أدراغنت لاي يسلتنو ناتشو كيات بيات سبسبو يما جمريو بغارا جيتان مملكنو ولتنيا دكمو لمدرتوم لمسأل لي ممدرتو لاي إخزيابير سلامين انديامتا اندنتين انديامتا ميايازين انديامتا لمسأل ليهم بغارا دكمو بمملك بليلوش لاي بقو تسنون لمبتر تاسبو يتزقات جينو بتليهم بزياق قاتامي مالتين انفلقو بسيتوش لاي بتكرت بيت كريستيان خالسرج إخزيابيرين تاليكو تقواراوي مادرك በጣም ይከብዳታል ስለዚህ በቤተ ክርስቲያን ውስጥ ከጉባኤ መካከል ከ60 እና ከዛ በላይ ፐርሰንት ያለው የሴቶች ቁጥር ስለሆነ በነሱ ላይ መስራት በትውልድ ላይ መስራት በሴቶች ላይ የደቀብሩነት መስራት በባሎች ላይ መስራት ማለት ነው እንዲሁም በማይበረሰብ መስራት ላይ መስራት ማለት ነው እንዲሁም በአጥቢያ ቤተ ክርስቲያን ላይ ከፍተኛ ለውጥን በማምጣት ቴሌኮን ተግባራዊ ለማድረግ ትልቅ ይገዛ ስለሚያደርግ በሴቶች ላይ በትኩረት እየሰራን እንገኛለን ሴቶች ቁጭ ብለው የእግዚአብሔርን ቃል በግል ይማራሉ ከተማሩ በኋላ ያንን ደግሞ ኢለታዊ ጽሞና በመውሰድ በጸሎት በግል ለማመዳሉ ቀጥሎ በቤት ባሎቻቸውን ልጆቻቸውን ያስተምራሉ ከዛ በበለጠ ደግሞ በቤተ ክርስቲያን የለም ቢባል 10 እና 15 ሴቶችን በግል በማሰልጠን ትልቅ ተጽኖ በማምጣት ላይ ይገኛሉ ማለት ነው ይሄ ደግሞ ምሳሌ ሆኖ ሰርቶ ማሳያ ሆኖ ሌሎች በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስር ያሉ ቀጠናዎች ሁሉም ይሄንን የወላይታ ሶዶን ምሳሌነት በመከተል በሴቶች
دك مزمور أدراجنت لاي تكرتين دي أدرجو قادر أجمر ما ساسف فلقالو يا إتوبيك ألوت بيتا كريستيان يولاي تاكت أنا صفت بيت حالافي باستر أبراهام بوتا قادم بالو عمتات يرك مزمور النتن يما فرسلت أنا بقات بيا بيتا كريستيانات مريوچنا مقابيان نياسات تفسلت أنا عندت ست بمانسات عندهم ከ13000 የደቀ መዝሙር ስልጣና ሰልጣኞች መሳተፋቸውን በመግለጽ እንዲሁም ፓስተር ጓጎሻ በበኩላቸው የኢትዮጵያ ቃለት ቤተክርስቲያንና የደቀ መዝሙር ክፍል ላደረጉት ላቅ ያለ አስተዋጽኦ አመሰግናለሁ ብለዋል። መጀመሪያ በሰይቶች አይደለም የጀመረው መጀመሪያ በመሪዎችና በመጋቢያን ጀምሯል። በመሪዎችና በመጋቢያን ተጀምሮ የተሳካ መጣ ጤታማ የሆነ ለቤተ ክርስቲያን ተቃሚ ሆኖ መጣ። ከዛ በኋላ ደግሞ ወደፊት ታሰበና በሴቶች ብቻ እንዲጀመር ታስቧል። በሴቶች ሲጀመር በአላማ ነው። ለምን ሴቶች ብዙ ሰው በእጃቸው አለ። ባለቤታቸውን፣ ልጆቻቸውን፣ ጎረቤትን፣ ቤተ ክርስቲያንን፣ የቤት ሰራተኞችን በተለየ መንገድ ሰዎችን ደቀመት ለማድረግ እድሉ አላቸው። ስለዚህ ከሴቶች ጋር ይሄን አገልግሎት መጀመር ሴቶችን ደቀመት ማድረግ ብዙ ዘርፈ ብዙ መፍትሄ አለው ችግሮችን ይፈታል ብለን አመነናል። ስለዚህ በሴቶች ተጀመረ። ከዚህ በፊት ከ3 አመት በፊት 13000 ሴቶችን አስመርቀን ነበር በዚህ ልክ እና ከዛ ቀጥሎ ባለ ጊዜ ደግሞ በተሻለ ሁኔታ ያንን ውጤት ካያን ጀምሮ ደግሞ ዋጋ መከፈል ተጀመረ። በዚያ ነው አሁን ደግሞ ወደ 16000 ከፍ ያለው። ይሄ ቁጥር ብቻ አይደለም፣ እያንዳንዱ ሰው ትምርቱ ደርሶ እያንዳንዱ ሰው ተምሮ እያንዳንዱ ሰው በዚያ መንገድ ማለፍ ባለበት አልፎ ነው እንጂ ለቁጥር ለታይት አይደለም። እያንዳንዱ ሰው የራሱ መተሳሰሪያ የራሱ አጥቢያ የራሱ ቲም አለው። ከዛ ነው እንግዲህ ዛሬ አሁን 16000 ለማስመረቅም ጭምር የበቃ ነውና ይህ አገልግሎት ለቤተ ክርስቲያን ትልቅ አገልግሎት ነው። አንደኛ ደቀሙ ዝምት ካላደረግን መስክረን እንኳን አድሶችን ብናመጣ የጌታ አይሆንም። ሰው የጌታ የሚሆነው ትክክለኛ መንገድን ተከትሎ ከጌታ ጋር ሲቀጥል ነው። በአምስት ደቂቃ ስብከት ሰው ወደ ጌታ ሊመጣ ይችላል። ነገር ግን በአምስት ደቂቃ ሰው ደግሞ ሰው ደቀ መዝሙር ሊሆን አይችልም። ለምን? ከጌታ ጋር ረጅም መጓዝ ስለሆነ ረጅም ለመጓዝ ጊዜ ያስፈልጋል። ስለ ጌታ ማወቅ ያስፈልጋል። ስለ ራስን ማወቅ ያስፈልጋል። ሁሉ ጊዜ ደግሞ ለጌታ ለመሆን መዘጋጀትን ይጠይቃልና ለቤተ ክርስቲያናችን ካላት ስፋት አንጻር ደቀ መዝሙርነትን ማስቀደም ትልቅ ሚና እንዳለው ተረድተናል። ህዝቡ ሁሉ ደቀ መዝሙርት ከሆነ ህዝቡ ሁሉ ወንጌል ማይሰራበት ምንም ምክንያት የለም። ሁሉ ደግሞ ወንጌል ከሰራ የወንጌል ስራ ከዚህ በፊት ከሚሰራበት ባይበልጥ ይሰራል። እና ለዚህ ነው አደባባይም ደግሞ ለማድረግ የታሰበው በአላማ ነው አስተማሪ የሆነ መልእክት ተጨማሪም እንዲያገኙ ነው። ቤተክርስቲያኑ ደግሞ ተነቃቅታ እንድትቀጥል ነው። ፕሮግራሙ ደግሞ አስፈላጊ መሆኑን እስከ አገር ሌሎችም ትምርት እንደወስዱበት ነው። ይሄንን ሐሳብ ለኛ እንደራይ ያቀበለችው የኢትዮጵያ ቃሉት ቤተክርስቲያን ዋናው ጽፈት ቤት የደቀ መዝሙርነትና የመጋቢያና የመሪዎችን ስልጣና ከፈሎችን በጣም እጅግ አድርገን እናመሰግናለን። ይሄን ፕሮግራም ማዘጋጀት ለኢትዮጵያ ቃሉት ቤተክርስቲያን ተልኮ የሰጠውን እግዚአብሔርን ከሁሉ በላይ በቅድሚያ እግዚአብሔርን እጅግ አድርገን እናመሰግናለን። ከዚህ በኋላ በዚህ አደባባይ አሁን 16000 ሰዎች ጋር እና ከታደሙ ሰዎች ጋር ያከበረን እንገኛለን። በሚቀጥለው በ2019 ላይ 24000 የሚሆኑ በደቀ መዝሙርነት ስልጠና እየተመረቁ ምርቋን ሰርቲፋይድ የሆኑ ሰዎችን ሰብስበን በዚህ አደባባይ ላይ በሙላት ከዚህ በበለጠና በላቀ ሁኔታ እግዚአብሔርን ለማክበር ሐሳቡ አለን።
يا ولايتا قطنا يا سيتو تشاغل غلوت كفل سبسابي ኤልሳቤት ገበየውنا يا مولو جيزي استمباري ونجيلاويت عدانش كاسا سيت بيتواننا هاجرن بيتا كريستيانن لماغلغل مجمريام مارالبات بمالت انديهم بقطاي 26000 سيتوچن لماسمرق مزجاجتاچون ماستاوقوان አገልግሎቱንም እንዲያገለግሉ በተክሌሎችንም እንዲያስተምሩ እንዲወጡ ወንጌልን ለማድረስ ሴት ባልዋን እንድትይዝ ቤቷን ልጆቿን እንድትይዝ አገርን ደግሞ ጎረቤቷን እንድትይዝ መጀመሪያ መማር አለባት። የተማረ ሰው ለሁሉም ሴትን ማስተማር ማለት አገርን እንደማስተማር ነው። በዚህ ደግሞ በወንጌል አገልግሎትም ሴት መማር ማለት ቤተክርስቲያን መማር በቤተክርስቲያን ያለው ሁሉ የነቃ የተማረ ያወቀ ሌላውን የሚያሳውቅ ማለት ነው። ይሄንን ስናስተምር እኛ ምንድነው ዋናው አላማችን ሴቶች ተምረው እንዲወጡ ሴቶች ተምረው ሌሎችን እንዲያስተምሩ ልጆቻቸውን እንዲያስተምሩ ትዳራቸውን በደንብ እንዲይዙ ለወንጌል እንዲታዘዙ ሌሎችን ደግሞ የሚታዘዙትን እንዲያፈሩ ለዚህ አላማ ነው ለማስተማር። እኛ መጀመሪያ በቀጠናችን ተነጋግረን ተመካክረን እኛ የሴቶች አገልግሎት ላይ አመራር ላይ ያለን መጀመሪያ ተነጋግረን ጸለይን ከአባቶች ጋር አመጣን ተመካከርን ሐሳቡን ተቀበሉ ፈቀዱ መንገድ ከፈቱ አሰላጁ ነገር ሁሉ ይገዛ አደረጉ። ከዚህ በኋላ እኛ ደግሞ ወጣ ይሄን ፕሮግራም በተመለከተ ይሄ ሁለተኛ ዙር ነው በወላይታ ላይ ሲካሄድ 2014 ላይ እንደዚሁም 13000 ሴቶችን ነው ያስመረቀናቸው። በድጋሜ ሁለተኛ ዙር 16000 ሴቶች ናቸው አሁን ዛሬ የተመረቁት። በጣም እግዚአብሔር ለኛ በጣም ጥሩ ጊዜ ሰጥቷናል። ፕሮግራሙ ከአርብ ጀምሮ ያው እስከ ይሁድ የሚቀጥል ፕሮግራም ነው። እስከ ዛሬ ድረስ አሁን የተካሄደው ያለው ፕሮግራም እግዚአብሔር ስለዳን በእውነት በጣም የእግዚአብሔርን እጅ የምናይበት እግዚአብሔር በአደባባይ የሚከበርበት ጉዳይ እንደሆነ ይገባናል። ሰልጣኞቹ በበኩላቸው የደቀ መዝሙር ትምህርት ሶስት አላማ አለው በማለት አላማ ተኮር ተልኮ ተኮርና ህይወት ተኮር ነው የእግዚአብሔርን ቃል በተጨባጭ ተምረናል ሲሉ የቦዲቲ ከተማ ቄራ ቤተ ክርስቲያን የቦዲቲ ከተማ ቃልዩት ቤተ ክርስቲያን አልፈነሽ ቤታና እንዲሁም የመስራች በሻ ተናግረዋል። ይሄንን ደግሞ የተቀበልነውን አላማውን ለምናስተምራቸው ከኛ በታች ለ15 ተማሪዎች በየአጥቢያ ላሉት እንድናሰለጥና ያለንን የተሰጠንን ሀደራችን ተልእኮአችን ድንወጣ የተሰጠን ሀደራ ስለሆነ ልናስተማርና ልናሰለጥን ያው ሀደራ ወስደናል። በነበረን ጊዜ በጣም ደስ ብሎናል። ስለተመረቅን ደስ ብሎናል። ሁለት አመት ነበረ ይሄንን ትምህርት ስንከታተል የቆየነው እና ብዙ ነገር ሲፈራረቅ ነበረ። በዚህ አጋጣሚ እግዚአብሔር ረድቶኝ ልጅም ወልጄ ያለው እናትነትም ነበረ። በዛ ሁሉ ደስ የሚል ጊዜ ያሳልፈናል። ከዚህ ዛሬ ከተመረቅነው ትምህርት ያገኘነው ይሄንን በተለይ የደቀ መዝሙርነት ምረቃ ለየት የሚያደርገው በህይወት ላይ በጣም ለውጥ ያመጣ ነው። በተለይ በግል ህይወት ላይ ብዙ ነገር የተማርኩበትና የተለወጥኩበት ነው። መንፈሳዊ ህይወትም ደግሞ ያደገበት ነው። ከዚህ የተነሳ በጣም ደስ ብሎኛል ዛሬ ስለተመረቅን። በደቡብ ምስራቅ ሸዋ ቀጠና በዱራሜ ከተማ በስታዲየም ቃለ ህይወት ቤተክርስቲያን የስልጠናና የኩሪፍቱ ድጋፍ ፊርማ ስነ ስርዓት ተካሄደ። ከመስከረም 23 26 2017 ዓመተ ምህረት ለአራት ተከታታይ ቀናት የቆየ ክርስቲያናዊ ስነ ምግባር የተሰኘ ስልጠና የተሰጠ ሲሆን ከ300 የሚበልጡ የመንግስት ሰራተኞች ነጋዴዎችና ባለስልጣናት ተሳታፊ ሆነዋል። አሰልጣኞቹም የኢትዮጵያ ቃለ ህይወት ቤተክርስቲያን የሙያተኞች አገልግሎት ክፍል አስተባባሪ መጋቢ ዮሴፍ በቀለ ሲሆኑ በመርሃ ግብሩ ላይም ዘማሪ አስራት በዝማሬ አገልግላለች። ስልጠናውም ለተቀዳሜ ምሽት ከተጠናቀቀ በኋላ እሁድ ማለዳ ወደ 3000 ለሚበልጡ ሰዎች ስለ ስራና እግዚአብሔርን መፍራት ከቃለ እግዚአብሔር ትምህርታዊ የስብከት አገልግሎት ተሰጥቷል። በሀገራዊ መንፈሳዊና ኢኮኖሚያዊ ችግር ላይም ሰፊ ጸሎት ተደርጓል። የስልጠናዎቹ ዋና ዋና ርዕሰ ጉዳዮች የሆነው የስራ ባህላ
ሀገራችን ምሳሌ የሚሆኑና አገራዊ ስራና ስነ ምግባር በእግዚአብሔር ቃል ይታ የሥራ ምንነትና ዓላማ እግዚአብሔር የፈጠራቸው 6 የሥራ ዘርፎች በሥራ ውስጥ እንድንፈጽማቸው የተሰጡን 3 ዋና መሳሪያዎች ከፈጣሪ የተሰጡን 4 መነሻ ካፒታሎችና አጠቃቀማችን የንግድ ሥራ መሰረታዊያን ሥራ እንደ ጥሪ እንደ ተልኮና እንደ አገልግሎት መተግበር ለበረከቱን የሚሉት ዋናዎቹ ናቸው። በተያዘ ዜና በዱራሜ ከተማ በስታዲየም ቃልዮት ቤተክርስቲያን የፊርማ ስነ ስርዓት ተካሂዷል። የፊርማው ስነ ስርዓት የቤተክርስቲያን የአምልኮ ፕሮግራም ክፍለ ጊዜ ላይ ሲሆን ዓላማው በኩሪፍቱ ማዕከል ላይ የተቃጣውን ኢፍትሃዊ ድርጊት የተቃውሞ ድምጽ ለመንግስት ለማሰማት በማለም እንደሆነ ተገልጿል። በፊርማ ማስጀመሪያ የኩሪፍቱ ማዕከል ድጋፍ አሰባሳቢ ኮሚቴ ጸሐፊ የሆኑት መጋቢ ዮሴፍ በቀለ ስለ ሂደቱና አሁናዊ ሁኔታ አጠቃላይ ገለጻና ጸሎት ካደረጉ በኋላ የፊርማው ስነ ስርዓት በይፋ ተጀምሯል። የቤተክርስቲያኒቱ መሪዎች፣ የሴቶች ወጣት መሪዎች በቅድሚያ የተቃውሞ ፊርማቸውን ከፈረሙ በኋላ የአገልግሎቱ ዘርፍ መሪዎችና አጠቃላይ ጉባኤው ተራ በተራ ፈርመዋል። በማጠቃለያው ለኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድና ለኦሮሚያ ክልል ርዕሰ መስተዳደር ክቡር አቶ ሽመልስ አብዲሳ የተቃውሞ ድምጻቸውን አሰምተዋል። በክራይስት ፎር ኔሽን ሚኒስትሪና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተዘጋጀ ክሩሴድ ከመስከረም 23 እስከ 26 ቀን 2017 ዓመተ ምህረት በአዋሳ ከተማ ተካሄደ። ባልደረባችን ሮማን ከሊል እንደሚከተለው ታቀርባለች። በመርሃ ግብሩ ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል የካውንስሉ ምክትል ፕሬዝዳንት ሐዋርያው ዮሐንስ ግርማና የኢትዮጵያ ወንጌላዊት አብያተ ክርስቲያን ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ንግግር በማድረግ ያስጀመሩ ሲሆን የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬ እንኳን መጣችሁ ንግግር አድርገዋል። የክራይስት ፎር ኔሽን ሚኒስትሪ ተተኪ የሆኑት አቶ ዳንኤል ኮለንዳ የእግዚአብሔርን ቃል አካፍለዋል። በተደረገው ክሩሴድ ላይ በርካታ ቅዱሳን መርሃ ግብሩን እንደተካፈሉና የእግዚአብሔርን ታላቅ እጅ እንደተገለጠም ተነግሯል። መረጃውን ከካውንስሉ ማህበራዊ ድረገጽ አገኘ ነው። ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ ሀገር ዜናዎች እናልፋለን። በዓለም ትልቁ የኢቨረስት ተራራ እያደገ መሆኑን ሳይንቲስቶች ገለጹ። ባልደረባችን አስጨናቂ ሀብታሙ እንደሚከተል ያቀርበዋል። በዓለም ትልቁ የኢቨረስት ተራራ እያደገ መሆኑን ሳይንቲስቶች ገለጹ። ሳይንቲስቶች የእድገቱን ምክንያት በአቅራቢያው ያሉ 2 ወንዞች መጋጠም ነው ይላሉ። ከባህር ጠለል በላይ 8.8 ኪሎ ሜትር ርዝመት ያለው የዓለም ትልቁ የኢቨረስት ተራራ እስካሁን እያደገ ነው። ኢቨረስትና ሌሎች የሂማሊያ ቦታዎች የህንድ ከፊል አህጉር ከዩራዣ ጋር ተጋጭቶ ከተፈጠረበት ከዛሬ 80 ሚሊዮን ዓመታት በፊት ጀምሮ ከተጠበቀው በላይ በማይቆም እድገት ላይ ነው። አሁን ላይ ሳይንቲስቶች የእድገቱ ምክንያት ምን እንደሆነ አውቀናል ብለው ያስባሉ። በአቅራቢያው ያሉ 2 ወንዞች መጋጠም ነው ይላሉ። የኮሲ እና የአሩን ወንዞች ከ89 ሺህ ዓመታት በፊት ወደ አንድ መግጠማቸው የቀጠናው የወንዝ ስርዓት በመቀየሩ ኢቨረስት ከ15 እስከ 50 ሜትር እንዲያድግ አድርጎታል። ይህ ማለት ተራራው በየአመቱ ከ0.2 እስከ 0.5 ሜትር ድረስ ያድጋል ማለት ነው። ሳይንቲስቶች እንደሚሉት ይህ የጂኦሎጂካል ሂደት አይሶስታቲክ ሪባውንደሪ ይባላል። ይህ የመሬት ገጽ ምድር ክብደት ሲቀንስ የመሬት ቅርፊት ወይም የመሬት የላይኛው ክፍል ወደ ላይ ከፍ እንዲል ያደርጋል። የመሬት ቅርፊት በከፊል ፈሳሽ የሆነ አለት ላይ ተንሳፎ የሚገኝ ነው። የኮሲ ወንዝ የአሩን ወንዝን በመዋጥ መንገድ ሲቀይር ከፍተኛ መጠን ያለው አፈርና አለት ጠራርጎ በመውሰዱ ኢቨረስትና በአካባቢው ያለው ክብደት ቀንሷል። አይሶስታቲክ ሪባውንደሪ ማለት በመንሳፈፍ ላይ ያለ ቁስ ክብደት ሲቀንስ ቦታ እንደሚቀይረው ማለት ነው ሲሉ በቤጂንግ ዩኒቨርሲቲ የሚገኘው የቻይና የጂኦሳይንስ ዩኒቨርሲቲ ጂኦሳይንቲስት ጂን ጃን ዳይ ሰኞ በታተመው ኔቸር ጂኦሳይንስ ጆርናል ላይ ተናግረዋል። እንደ በረዶ ያሉ ከባድ ክብደቶች ወይም የተሸረሸሩ አለቶች ከመሬት ቅርፊት ሲወገዱ ውሃ ላይ ያለች ጀርባ ጭነት ሲነሳላት ከፍ እንደምትለው ሁሉ መሬቱም ቀስ እያለ ወደ ላይ ይነሳል ይላሉ ዳይ። 2 ወንዞች የተቀላቀሉት ከኢቨረስት ተራራ በስተ ምስራቅ በኩል 45 ኪሎ ሜትር ላይ ነው። የወንዝ ስርዓቱን አመጣጥ ለማሳየት ኑሜሪካል ሞዴል የተጠቀሙት ተመራማሪ አይሶስታቲክ ሪባውንደሪ ለተራራው አመታዊ እድገት 10% አስተዋጽኦ እያደረገ ነው። ይህ የጂኦሎጂካል ሂደት በሂማሊያ ብቻ የተፈጠረ አይደለም። በስካንዲኒቪያ በበረዶ ዘመን ቀጣናውን የሸፈነው የበረዶ ክምር ሲቀልጥ የመሬት ቅርፊት ወደ ላይ ከፍ እያለ ነው። ይህ ሂደት እስከ ዛሬ ድረስ መቀጠሉና
بطرف اكبابي بالو بوتاوچ لاي تصنو ياسادرنو بلوال يتناتو تباباري يهونوت يلندن يونيفرسيتي كوليج بإيرز ساينس يسوستيا ديگري تماري يهونوت ادم سميز يجي بي اس ملكياوچ ايفرستنا ليلوچ يهيماليات بوتاوچ يادغو ماهوناچون اندمياسايو تناغروال مرجاون كاللاين اماريك اگينينو ود تملكاتوچاچين لزاري ازنلاچ مرجاوچ انزين مسلو نبر ከእናንተ ጋር አብረናችሁ የቆየነው እኔ ጽጌሬዳ ዓለሙ እንዲሁም ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ።